በሰጡት የጽሑፍ መግለጫ እንደገለጹት ከተቃዋሚ ፓርቲ መሪዎች፣ ከጋዜጠኞች፣ የሰብአዊ መብት ተከራካሪዎች፣ ከአባ ገዳዎች እና ከአዲስ አበባ ዩኒቨርሲቲ ተማሪዎች ጋር በነበራቸው ውይይት መድረክ ህዝቡ በመንግስት መማረሩን ገልጾላቸዋል። ዘይድ ራዕድ በኢትዮጵያ ፍትህ፣ ዴሞክራሲ፣ ነጻነት እንደሌለና የዜጎች ሰብአዊ መብት እንደማይከበር በተረዱበት የውይይት መድረኮች ላይ የውይይቱ ተሳታፊዎች ሀሳባቸውን በግልጽና ያለ ፍርሃት ይገልጹ እንደነበር መታዘባቸውን ጽፈዋል። ከኦሮሞ አባገዳዎች ጋር በቢሾፍቱ በነበራቸው ውይይት መድረክ በመንግስት ላይ ቅሬታ ያዘሉ ሀሳቦች እንደተነሱላቸው ከፍተኛ ኮሚሽነር ዘይድ ራዕድ ገልጸዋል። ባለፉት ጥቂት ዓመታት በኦሮሚያ ክልል የተካሄዱ ህዝባዊ ተቃውሞዎችን ተከትሎ በመንግስት የጸጥታ አካላት ከመጠን ባለፈ የኃይል እርምጃ የተፈጸሙ ግድያዎች መጣራት እንዳለባቸው አባገዳዎች ጥያቄ አቅርበዋል። አዲሱ የጠቅላይ ሚኒስትር አብይ አህመድ አስተዳደር በተቃውሞዎች ወቅት የተወሰዱ እርምጃዎችን በተመለከተ እውነተኛ መረጃ እንዲሰጥ ግፊት እንደሚያደርጉም አባገዳዎች በውይይቱ ወቅት ተናግረዋል። በዚሁ መድረክ አባገዳዎች የሁሉም ኢትዮጵያዊ ሰብአዊ መብት መከበር እንዳለበት አጽንኦት ሰጥተው መናገራቸውን ከዘይድ ራዕድ ገለጻ ለመረዳት ተችሏል። በሌላ የውይይት መድረክ በቅርቡ ከእስር የተፈቱ አንድ የተቃዋሚ ፓርቲ መሪ መንግስት በየጊዜው ለውጥ አመጣለሁ እያለ በሚሰጥ ተስፋ መሰላቸታቸውን የገለጹላቸው ሲሆን ከአዲስ አበባ ዩኒቨርሲቲ ተማሪዎች ጋር በነበራቸው ውይይት ደግሞ በኢትዮጵያ የሰብአዊ መብት እንዲከበር የሚፈልጉ ድምጾችን መስማታቸውን ገልጸዋል። እንደ ከፍተኛ ኮሚሽነሩ ገለጻ ከዩኒቨርሲቲ ተማሪዎች፣ ከሃይማኖት መሪዎች፣ ከማህበረሰብ ተወካዮች፣ ከተቃዋሚ ፓርቲ አመራሮች፣ ከጋዜጠኞችና ጦማሪዎች ጋር ባደረጉት ውይይት በኢትዮጵያ የመናገር ሀሳብን በነጻነት የመግለጽና በነጻነት የመሰብሰብ መብቶችን እንዲከበሩ መደረግ እንዳለበት አጽንኦት ተሰጥቶ ተገልጿል። በዚያው መጠንም የሰብአዊ መብት ጥሰቶች እየተፈጸሙ እንደሚገኙና መቆም እንዳለባቸው የውይይቱ ተሳታፊዎች ለተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ዘይድ ራዕድ ገልጸዋል። የአስቸኳይ ጊዜ አዋጁ እንዲነሳ፣ ዜጎች በነጻነት የተቃውሞ ሰልፎችን እንዲያደርጉ፣ በነጻነት እንዲጽፉና እንዲናገሩ፣ አፋኝ ህጎችና የፍትህ ስርዓቱ ማሻሻያ እንዲደረግባቸው፣ የመንግስት ተቋማት ከተጽዕኖ የተላቀቁ እንዲሆኑ ከተወካዮች ጥያቄ ቀርቧል። ዜጎች መብቶቻቸውን ተጠቅሞ ሲንቀሳቀሱ ታሰራለሁ ከሚል ስጋት የጸዳ ስነ ልቦና አስተሳሰብ እንዲኖራቸው መደረግ እንዳለበትም ተወካዮቹ መናገራቸውን ዘይድ ራዕድ ገልጸዋል። ሁሉንም ኢትዮጵያውያን ተጠቃሚ የሚያደርግ የኢኮኖሚ እድገት መጥቶ ማየት እንፈልጋለን ሲሉ የገለጹት ዘይድ ራዕድ እንዲሁም ዜጎች ሀሳባቸውን ያለ ፍርሃት በአደባባይ ሲገልጹ ማየት እንደሚመኙም አክለዋል። ከተለያዩ አካላት ጋር የነበራቸውን የውይይት መድረክና የመድረክ ነጻነት አስመልክቶ ገለጻ ሲያደርጉ ደግሞ እኔ እና ልኡካን ቡድኔ ከተለያዩ የህብረተሰብ ክፍሎች ጋር ባደረግናቸው ስብሰባዎች ሁሉ የመንግስት ኃላፊዎች ተከትለው የሚመጡ ነበር ብለዋል። በቢሾፍቱ የነበረው ውይይት አባገዳዎች ለኢሬቻ እልቂት እንዳያወሩ በመድረኩ በተገኙ ውጭ ጉዳይ ሚኒስትርና የቢሾፍቱ ከተማ የስራ ኃላፊዎች ጫና እንደተደረገባቸው መዘገባችን ይታወሳል። መንግስት ባደረገላቸው ጉዞ ወደ ኢትዮጵያ መምጣታቸውን የገለጹት ከፍተኛ ኮሚሽነሩ በሰብአዊ መብት አያያዝ ዙሪያ መወያየት የሚፈልጉት በኦሮሚያና አማራ ክልሎች ተገኝተው እንደነበር የገለጹ ሲሆን ሆኖም መንግስት በኦሮሚያ ክልል ብቻ እንዲንቀሳቀሱ እንደፈቀደላቸው ተናግረዋል። በቀጣይ ጊዜ በኦሮሚያም ሆነ በአማራ ክልሎች ያለውን የሰብአዊ መብት አያያዝና በተቃውሞ ወቅት በሁለቱ ክልሎች የተፈጸሙ የመብት ረገጣዎችን ለመቃኘት የሚረዳ እድል እንደሚፈጠር ተስፋ አድርገዋል። የአምቦ ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ አካሄዱ። የአምቦ ዩኒቨርሲቲ ተማሪዎች የታሰሩ ጓደኞቻቸው እንዲፈቱ የሚጠይቅ ተቃውሞ አሰሙ። በዛሬው ዕለት በዩኒቨርሲቲ ዋናው ካምፓስ በተካሄደው በዚህ የተቃውሞ ትዕይንት ላይ በርካታ ተማሪዎች የተሳተፉ ሲሆን በሰልፉ ላይም የኮማንድ ፖስቱ ያሰራቸው ተማሪዎች እንዲፈቱ ጥያቄ ቀርቧል። በኦሮሚያ ክልል በተለያዩ አካባቢዎች የተሰማሩ የአጋዚና መከላከያ ጦር በርካታ ነዋሪዎችን እየለቀመ ማሰሩ ይታወቃል። የእስር ዘመቻ ከተካሄደባቸው የኦሮሚያ ከፍተኛ ትምህርት ተቋማት መካከል አንዱ አምቦ ዩኒቨርሲቲ ሲሆን በርካታ ተማሪዎች ከዩኒቨርሲቲ ተወስደው ታስረዋል። በኮማንድ ፖስቱ አማካኝነት የክፍል ጓደኞቻቸው የታሰሩባቸው የአምቦ ዩኒቨርሲቲ ተማሪዎች የታሰሩ ጓደኞቻቸው እንዲፈቱ ተቃውሞ ሲያሰሙ መቆየታቸውን መረጃዎች አስታውሰዋል። ሰልፉ የተካሄደበት ዋነኛ ዓላማ ራሱን የአስቸኳይ ጊዜ አዋጅ መመሪያዎች አስፈጻሚ እያለ የሚጠራው ኮማንድ ፖስት ሰብስቦ ያሰራቸውን የአምቦ ዩኒቨርሲቲ ተማሪዎች እንዲፈታ ለማሳሰብ እንደሆነ ታውቋል። የታሰሩ ተማሪዎች እንዲፈቱ ከመጠየቅ በተጨማሪም በዩኒቨርሲቲ ግቢ ውስጥ የሰፈረው ወታደራዊ ጦር ግቢውን ለቆ እንዲወጣ ዛሬ በተካሄደው ሰልፍ ላይ ተጠይቋል። እንዲሁም ለብዙዎች መታሰርና መገደል ምክንያት እየሆነ ያለው የአስቸኳይ ጊዜ አዋጅ እንዲነሳም ተማሪዎች አሳስበዋል። የዩኒቨርሲቲ ተማሪዎች የታሰሩ ጓደኞቻቸው እንዲፈቱና በዩኒቨርሲቲ ውስጥ የሰፈረው ወታደራዊ ጦር ግቢውን ለቆ እንዲወጣ የሚጠይቅ ሰልፍ ሲያካሂዱ የዛሬው ለሁለተኛ ጊዜ መሆኑን መረጃዎች ጠቁመዋል።
በዚህ ሳምንት ብቻ ተመሳሳይ ዓላማና ጥያቄ ያላቸው ሁለት የተቃውሞ ሰልፎች በአምቦ ዩኒቨርሲቲ ውስጥ መካሄዳቸው መረጃዎች አክለዋል። ዛሬ ሐሙስ ሚያዝያ 18 ቀን 2010 በአምቦ ዩኒቨርሲቲ የተነሳውን የተማሪዎች ተቃውሞ ተከትሎ በኮማንድ ፖስቱ የተሰማራው ወታደራዊ ጦር በተማሪዎች ላይ አስለቃሽ ጭስ ሲተኩስ እንደነበር የዓይን እማኞች ተናግረዋል። አጋዚ የተቃውሞ ሰልፉን ለመበተን በተኮሰው አስለቃሽ ጭስ ጉዳት የደረሰባቸው ተማሪዎች መኖራቸውን ከእማኞች ገለጻ ለመረዳት ተችሏል። አንዳንዶች የመረጃ ምንጮች በበኩላቸው አጋዚ ከአስለቃሽ ጭስ በተጨማሪ ጥይት ሳይተኩስ እንዳልቀረ አመላክተዋል። ሆኖም ይህ ዜና እስከተጠናቀረበት ሰዓት ድረስ አጋዚ በወሰደው የኃይል እርምጃ ምን ያህል ተማሪዎች እንደተጎዱ በቅጡ ለማወቅ አልተቻለም። ቀን ላይ በዩኒቨርሲቲ የተነሳው የተማሪዎች ተቃውሞና ወታደሩ የወሰደው እርምጃ በዩኒቨርሲቲ ውስጥ ውጥረት እንዲነግስ ምክንያት መሆኑን መረጃዎች አስረድተዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊ ኢትዮጵያ ገቡ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ምክትል ኃላፊ በዛሬው ዕለት አዲስ አበባ ገቡ። ከዚህ ቀደም በኢትዮጵያ የአሜሪካ አምባሳደር ሆነው ሲያገለግሉ የቆዩት ዶናልድ ያማማቶ ዛሬ ደግሞ አዲስ አበባ የገቡት በተለያየ ርዕሰ ጉዳዮች ላይ ከመንግስት ጋር ለመምከር እንደሆነ ታውቋል። ከዚህ ቀደም በኢትዮጵያ የአሜሪካ አምባሳደር ሆነው ሲያገለግሉ የቆዩት ዶናልድ ያማሞቶ ዛሬ ሐሙስ አዲስ አበባ የገቡት በተለያየ ርዕሰ ጉዳዮች ላይ ከመንግስት ጋር ለመምከር እንደሆነ ታውቋል። ከዛሬ ጀምሮ እስከሚቀጥሉት ሁለት ቀናት በሚኖራቸው የኢትዮጵያ ቆይታ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከሌሎች ከፍተኛ ባለስልጣናት ጋር እንደሚወያዩ የወጣው መርሃ ግብር ያስረዳል። አምባሳደሩ ቀደም ሲል በጀመሩት የአፍሪካ ጉብኝታቸው ኤርትራና ጅቡቲ ደርሰው ከባለስልጣናት ጋር የተወያዩ ሲሆን በሶስተኛነትም ዛሬ ሐሙስ ሚያዝያ 18 ወደ ኢትዮጵያ መጥተዋል። በኢትዮጵያ ቆይታቸው በሀገራዊና በአህጉራዊ ጉዳዮች ላይ ከመንግስት ሹማምንት ጋር የሚመክሩት የአሜሪካ ውጭ ጉዳይ መስሪያ ቤት ምክትል ኃላፊ በሀገር ቤት ያለውን የሰብአዊ መብት አያያዝና የዲሞክራሲ ሁኔታን በተመለከተም ከሹማምንቱ ጋር ይወያያሉ ተብሎ ይጠበቃል። በዩናይትድ ስቴትስ እና በኢትዮጵያ መካከል ያለው የሁለትዮሽ ግንኙነት አንደኛው የመወያያ አጀንዳ ሲሆን በአምባሳደሩና በመንግስት ሹማምንት መካከል የሚደረገው ውይይት በአፍሪካ ቀንድ ስላለው የፖለቲካ ሁኔታ እንደሚዳስስም ታውቋል። ዩናይትድ ስቴትስ በአፍሪካ ቀንድ ያለው የፖለቲካ አሰላለፍ ካሰጋት አብይ ጉዳዮች አንዱ ቻይናን ጨምሮ ሌሎች ሀገራት በጅቡቲ ያቋቋሙት የጦር ሰፈር መሆኑን መረጃዎች ይጠቁማሉ። በኢኮኖሚና በወታደራዊ ኃይል ረገድ ፈርጣማ ክንድ እየፈጠረች የምትገኘው ቻይና በጅቡቲ ወደብ አቅራቢያ የገነባቸው የጦር ሰፈር አሜሪካን ስጋት ላይ እንደጣላት ይነገራል። ቻይና የጦር ሰፈሯን የገነባችው ኢትዮጵያ ከውጭ የምታስገባቸውና ወደ ውጭ የምትልካቸው እቃዎች ከሚስተናገዱበት የጅቡቲ ወደብ ጥቂት ሜትሮችን ፈንጠር ብሎ ነው። ይህ ሁኔታ ከዩናይትድ ስቴትስ በተጨማሪ የኢትዮጵያ መንግስትም ስጋት ላይ እንደጣለው ከውጭ ጉዳይ መስሪያ ቤት የወጡ መረጃዎች ያመለክታሉ። ቻይና በጅቡቲ ከገነባቸው የጦር ሰፈር በተጨማሪ የንግድ እንቅስቃሴን የምታቀላጥፍበትን ወደብ እዚያው ጅቡቲ ውስጥ ያቋቋመች ሲሆን ይህም በአፍሪካ ቀንድ ያላትን የንግድ ሰንሰለት ይበልጥ ያጠናክረዋል ተብሏል። ይህ ሁኔታ በአፍሪካ ላይ የበላይነት ለመያዝ ከሚሯሯጡ ሀያላን ሀገራት አንዱ ለሆነችው ዩናይትድ ስቴትስ ምቾት አልሰጣትም ይላሉ መረጃዎች። ቻይና የአፍሪካ ሀገራትን በተለያየ መንገዶች እየተቆጣጠረች መምጣቷን ያልተዋጠላት ዩናይትድ ስቴትስ የአፍሪካ ጉዳዮች ምክትል ኃላፊዋ ኢትዮጵያን ጨምሮ በኤርትራና በጅቡቲ የስራ ጉብኝት እንዲያደርጉ ልካለች። አምባሳደር ዶናልድ ያማሞቶ በኤርትራ ቆይታቸው ከፕሬዝዳንት ኢሳያስ አፈወርቂ በቀር ከሌሎች ከፍተኛ ባለስልጣናት ጋር የተወያዩ ሲሆን በጅቡቲም በተመሳሳይ ሁኔታ ከሀገሪቱ ከፍተኛ ሹማምንት ጋር ተወያይተዋል። ከሁለቱ ሀገራት ጋር በነበራቸው ውይይትም በአፍሪካ ቀንድ ፖለቲካና በሌሎች ርዕሰ ጉዳዮች ላይ መነጋገራቸውን መረጃዎች አስረድተዋል። አምባሳደሩ በኢትዮጵያ እስከ ነገ አርብ ሚያዝያ 19 ድረስ ቆይታ የሚያደርጉ ሲሆን በቆይታቸውም ከጠቅላይ ሚኒስትሩና ከውጭ ጉዳይ ሚኒስትሩ ጋር በሀገራዊ እንዲሁም በአፍሪካ ቀንድ ዙሪያ ይነጋገራሉ ተብሎ ይጠበቃል። ዶክተር አብይ አህመድ የመሪዎች የስልጣን እድሜ ገደብ እንዲኖረው ይደረጋል አሉ። በኢትዮጵያ የመሪዎች የስልጣን እድሜ ከሁለት ጊዜ በላይ እንዳይበልጥ ይደረጋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በዛሬው ዕለት በደቡብ ክልል መዲና ሐዋሳ ከተማ ተገኝተው ከነዋሪዎች ጋር የተወያዩ ሲሆን በውይይታቸው ወቅትም ስለ መሪዎች የስልጣን እድሜ ገደብ አንስተው ገለጻ አድርገዋል። ዶክተር አብይ አህመድ ዛሬ ጠዋት ሐዋሳ ከገቡ በኋላ በከተማው ስታዲየም ተገኝተው በስፍራው ለተሰበሰበው ሕዝብ ንግግር ያደረጉ ሲሆን ከስታዲየሙ ዝግጅት ቀጥሎም የነዋሪዎች ተወካይ ናቸው ከተባሉ ግለሰቦች ጋር በሆቴል ውስጥ ተወያይተዋል። በዚህ የውይይት መድረክ ላይ በኢትዮጵያ ስላለው የዴሞክራሲ ሁኔታ ገለጻ ያደረጉት ጠቅላይ ሚኒስትሩ በሀገሪቱ ያለው የዴሞክራሲ ስርዓት እንዲጎለብት በቀጣይ ይወስዳሉ ካሏቸው እርምጃዎች መካከል የመሪዎችን የስልጣን እድሜ መገደብ አንዱ መሆኑን ተናግረዋል።
በሀገሪቱ ያለው የዲሞክራሲ ስርዓት እየጎለበተ እንዲሄድ የሀገር መሪዎች ከሁለት የስልጣን ዘመን በላይ እንዳያገለግሉ በህገ መንግስቱ የታሰረ እንዲሆን እንሰራለን ሲሉ በተወካዮች ፊት ገልጸዋል። ባለፉት መንግስታትም ሆነ በዚህኛው ስርዓት የሀገር መሪዎችን የስልጣን እድሜ በተመለከተ በግልጽ የተቀመጠ ህግ እንዳልነበር ይታወቃል። እንደዚሁም በዚህኛው ስርዓት አንድ ጠቅላይ ሚኒስትር ምን ያህል ዓመት በስልጣን ላይ ይቆይ የሚለውን ጉዳይ ምንም አይነት የህግ መስፈርት አልተቀመጠለትም። በዚህም የተነሳ ወደ መሪነት የሚመጡ ሹሞች ሞት ካልወሰዳቸው አሊያም በመፈንቅለ መንግስት ካልተወገዱ በቀር የቻሉትን እድሜ ያህል በስልጣን ላይ እንደሚቆዩ ይታወቃል። በህወሓት ኢህአዴግ ዘመን ረጅም ዓመታት በጠቅላይ ሚኒስትርነት ያሳለፉት አቶ መለስ ዜናዊ መሆናቸውን የሚታወስ ሲሆን በኢትዮጵያ አቆጣጠር ከ1984 ዓመተ ምህረት ጀምሮ ህይወታቸው እስካለፈበት 2004 መገባደጃ ድረስ ለ20 ዓመታት ያህል ስልጣን ላይ ቆይተዋል። የ1997 ምርጫ ያስከተለውን ቀውስና የህዝብ ተቃውሞን ተከትሎ በ2002 ስልጣን እንደሚለቁ ተናግረው የነበሩት አቶ መለስ ዜናዊ ባሉት መሰረት ግን ስልጣን መልቀቅ አልፈለጉም ነበር። ይህን መሰረት በማድረግ በወቅቱ የፓርላማ አባል በነበሩት አቶ ቡልቻ ደመቅሳ ጥያቄ ተነስቶላቸው የነበረ ሲሆን እሳቸውም ሲመልሱ ፓርቲ በኢህአዴግ ሊቀመንበርነት ለጠቅላይ ሚኒስትርነት እንዲቀጥል ወስኗል ብለው ነበር። በኢትዮጵያ የአንድ መሪ የስልጣን እድሜ የሚወሰነው በህግ ሳይሆን በገዢ ፓርቲ ፍላጎት መሆኑን የአቶ መለስ ገለጻ ያስረዳል ሲሉ የገለጹ ታዛቢዎች አቶ መለስ ሞት ባይቀድማቸው ኖሮ እስካሁን ድረስ ጠቅላይ ሚኒስትር ሆነው ይቀጥላሉ በማለት ታዛቢዎች አክለዋል። ከመለስ በኋላ ታሪክና አጋጣሚ ጠቅላይ ሚኒስትር ያደረጋቸው አቶ ኃይለ ማርያም ደሳለኝ በኢትዮጵያ የተነሳ ህዝባዊ ተቃውሞ በአገዛዙ ላይ ጫና በማሳደሩ በዶክተር አብይ አህመድ እንዲተኩ አስገዳጅ ሁኔታ መፈጠሩ ይታወቃል። በስድስተኛ ዓመት የጠቅላይ ሚኒስትርነት ዘመን ላይ የነበሩት አቶ ኃይለ ማርያም ደሳለኝ ቦታቸውን ለአብይ አህመድ እንዲያስረክቡ ከሆነ በኋላ አብይ አህመድ በበርካታ ጉዳዮች ላይ ማሻሻያዎች እንደሚያደርጉ በህዝብ ፊት ቃል ሲገቡ ከርመዋል። በአማራ፣ በኦሮሚያ፣ በሶማሊያ እና በትግራይ ክልል ከህዝብ ጋር በነበራቸው የውይይት መድረኮች በተለያዩ ጉዳዮች ላይ ለውጥ እንደሚያመጡ ሲናገሩ ተደምጠዋል። ዛሬ በደቡብ ክልል በነበራቸው የውይይት መድረክ የመሪዎች የስልጣን እድሜ ከሁለት ጊዜ በላይ እንዳይዘል ለማድረግ እንደሚሰሩም ተናግረዋል። ጠቅላይ ሚኒስትሩ በተለያየ የሀገሪቱ ክፍሎች ከህዝብ ጋር ባካሄዱት የውይይት መድረክ ላይ በተናገሯቸው ወይም ቃል በገቡላቸው ጉዳዮች ላይ ለውጥ ለማምጣት ይሰራሉ ወይ የሚለው ጥያቄ በጊዜ ሂደት የሚመለስ እንደሆነ አስተያየት ሰጪዎች ይገልጻሉ። አድማጮቻችን፣ የዛሬዎቹ ዜናዎች እነዚህ ነበሩ። ከቀጣዮቹ ዝግጅቶቻችን ጋር ባልደረቦቼ ይጠብቋችኋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ተነሱ እንነሳ፣ ተነሱ እንነሳ፣ አለን ተዘጋጅተን ቆመን በተቀንገት ዳፈሳ አደራ አለብን ኢስላምን የመጠበቅ የጉዞው መርዘሙ አያስጨንቀንም ችግርም መከራ ከቶ አይበግረንም። ዳፈሳ አድማጮቻችን፣ የሳምንታዊው የዳፈሳ ፕሮግራማችን ነው። በዚህ ሳምንታዊ የዳሰሳ ፕሮግራማችን ወቅታዊ ጉዳዮችን በሚመለከት የሚወጡ መጣጥፎችን ከፌስቡክ ድረገጾች፣ ከመጽሔትና ከጋዜጦች የምናገኛቸውን ለእናንተው ለአድማጮቻችን በውይይት መልክ የምናቀርብበት ክፍለ ጊዜያችን ነው። የዳሰሳ ተወያይ ባልደረባዬ አጠገብ ይገኛል። ሰላም አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንግዲህ ለዛሬ ለዳሰሳ ፕሮግራማችን ይሆናል ብለን የያዝነው ጉዳይ በፌስቡክ በግል ፔጆች ላይ በግለሰብ አካውንቶች ላይ የሚለቀቁ የተለያዩ አንድ አይነት አቋም ያላቸው መጣጥፎች አሉ። እነዚህም የአክሱም ሙስሊሞች ጉዳይ ትኩረት ሊሰጠው ይገባል፣ እንደዚሁም ደግሞ የኮሚቴዎቹን በአጠቃላይ የኮሚቴዎችን ፎቶ አድርጎ የተለያዩ አካላቶችን የኢትዮጵያ መንግስት ወይም አዲሱ ጠቅላይ ሚኒስትር እንዳነጋገረ ሁሉ የኢትዮጵያ ሙስሊም ወኪሎችንም ማነጋገር አለበት የሚል ጽሁፍ ወጥቷል። እኛ ስለ ኢትዮጵያ ሙስሊሞች ብዙ ነገር ብለናል። አሁን ስለ ኢትዮጵያ ሙስሊሞች አንዳንድ ነገሮችን መናገር ብንፈልግ እንኳን በመጀመሪያ ህዝቡ አመለካከቱ፣ አስተያየቱ፣ አስተሳሰቡ መቀየርና አንድ አቋም መያዝ አለበት ብለን አምነን ነገሩን ችላ ብለነዋል። ችላ ማለት ሳይሆን መናገር ብቻ ሆነ መናገር ብቻ ትርጉም የለውም።
ሰዎች ተቀብለው ወደ ተግባር ካልሄዱ የኢትዮጵያ ሙስሊሞች አቋም አስቸጋሪ ነው። እኛ በግልጽነት ስለምንናገር ብዙ ሰዎች ይቀየሙናል። እኛ ደግሞ ሰዎች ተቀይመው ልካቸውን እንዲያውቁ፣ ሰዎች ተቀይመው ተዋጠላቸውም አልተዋጠላቸውም እኔ ማነኝ እንዲሉ እንፈልጋለን። ለኢትዮጵያ ሙስሊሞች በተደጋጋሚ ያቀረብነው ጥሪ እኛ ራሳችንን ከሌሎች ጋር እንይ፣ እኛ ራሳችን ከሌሎች ጋር እናነጻጽር፣ እኛ የራሳችንን ችግር ከሌሎች ጋር እናስተያይና ኋላ ቀርነታችንን እንገንዘብ፣ ከምን የመጣ ነው እንበል። በተደጋጋሚ ተናግረናል። ለኢትዮጵያ ሙስሊሞች ምን ብለን እንናገር? የኢትዮጵያ ሙስሊሞች መብት እኮ መሪው ጥሎት የሄደው የመብት ጥያቄ ነው። ከባድ ነው። የኢትዮጵያ ሙስሊሞች እንዴት እንደሚገነዘቡት እንዴት እንደሚያዩት አልገባንም። ስለዚህ የኢትዮጵያ ሙስሊሞች በአጠቃላይ 85 ወይም 80% በትክክል ትግሉ የገባው አልመሰለንም። ጥያቄያችን ምን እንደሆነ የተረዳ አልመሰለንም። አሁን ባለው ሁኔታ ስናየው 80% ሙቀት ያንሳፈፈው ነበር ማለት ይቻላል። ሙቀት ከባድ ነው። ማስተዋልን ይነሳል። በሙቀት መነሳት የለብንም፣ ነገሮችን ማየት አለብን። ስለዚህ ነው በሂደት መሪውም በሙቀት ተመሪውም በሙቀት ሄድንና ሙቀቱ ቀዘቀዘ። በተለያየ ደረጃ ዋጋ ማስከፈል መጣ። መሪዎቹን አንገት የሚጠመዝዝ አካል ተፈጠረ። ተማሪዎቹ ላ ዩከሊፉላሁ ነፍሰን በማለት በየስርቻ ይገቡ ጀመረ። ፍርሃት በኢትዮጵያ ሙስሊሞች ዘንድ ሰረጸ። ፈራ ሁሉም ነገር ከላይ እስከታች። በግል ያነጋገርናቸው ሰዎች እነሱ ታስረዋል፣ አዎ ታስረዋል፣ ሊፋቱ ይገባል እያለ ህዝቡ እየታሰረ እየጮኸ ነው። እንኳን አይደለም ራሱ የኢትዮጵያ ሙስሊም ቀርቶ ሌሎች የፖለቲካ ፓርቲዎች በሚያደርጉት ሰልፍ ላይ ተጽዕኖ ፈጥሮ የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴዎች እንዲፈቱ የስብሰባው መሪዎች ጥሪ እንዲያደርጉና በዛ የተሰበሰበው ተቃዋሚ ህዝብ የእነሱንም ስም የእነሱንም ነጽህና ከፍ እንዲያደርግ ጫና እየፈጠረ ነው። መፈታታቸውን በሌሎች የኢትዮጵያውያኖች ዘንድ እንኳን እንዲታመንበት እያደረገ ነው። ንጹህነታቸውን እየተገረፈ እየታፈረ እያረጋገጠላቸው ነው። የመንግስትን ሴራ እያከሸፈ ነው። መንግስት አሸባሪዎች ናቸው ሲል የኢትዮጵያ ሙስሊም ወኪሎቼ መሪዎቼ ናቸው እያለ መስዋዕትነት እየከፈለ ደባና ሴራውን እያከሸፈ ነው። ስለዚህ የኢትዮጵያ ሙስሊም ትግል ነው ሊያስፈታቸው የሚገባው። የኢትዮጵያ ሙስሊሞች ትግል ካስፈታቸው ነው የሚከበሩት። የኢትዮጵያ ሙስሊሞች ትግል ካስፈታቸው ነው ትግላቸውን ሊቀጥሉ የሚችሉት። የኢትዮጵያ ሙስሊሞች ትግል ካስፈታቸው ነው በአቋማቸው የሚጠሉት። የዚህን አይነት ንግግር ተናግረናል። አንተ እነሱ ላይ የወደቀው ጠጠር ቢጫንብህ ትቀበላለህ ወይ ነው ያለኝ ግለሰቡ። ምን ማለት ነው? እነሱ የተካፈቱትን መከራ መጋፈጥ ትችላለህ ወይ ነው ያለኝ። አሁን እኔ ይህንን ለመጋፈጥ ዝግጁ አይደለሁም፣ ምክንያቱም የየትኛውንም ህዝብ ወክለና አልተቀበልኩም። ለየትኛውም ህዝብ ቆሜ ለዚህ ትግል መታሰር ክብር ነው፣ ለዚህ ትግል ብሎ መሞት ክብር ነው፣ ሸረፍ ነው አላልኩ። ምን እንዳይመጣ መብታችን እስካልተከበረ ቢገፋ እስር ነው፣ ከዛም በኋላ ቢመጣ ሞት ነው። ከመግደል ውጭ ሌላም ሊያረጉን የሚችሉት ነገር የለም። አቋማችን አይቀየርም ብዬ ለህዝቡ አልተጣራሁም። እኔ እሞታለሁ ስለው አንተም ሞት እያልኩት መሆኑን ስለማቅ ይህንን አላደረግኩም። ስለዚህ ያንን ጠጠር አልሸከምም። እስከ መጨረሻው ልገፋ፣ ሕይወቴን ልሰጥ፣ ግንባርን ልሰጠው ቃል አልገባሁም። ህዝቡ ፊት ቆሜ ህዝቡንም እኔ ብሞት እኔ ብታሰር እኔ ብገደል እኔ ብገረፍ ከአቋም ዘነፍ እንዳትላለ ወይ እባክህ እንዳትል ብዬ አደራ ያደራ ቃል አላስገባሁም። ስለዚህ ያንን ጠጠር ከኔ ጋር ምንም አያገናኘውም። ይህንን መልሻለሁ። በግሌ ነው፣ ከዛ ውጭ ነው። ከግለሰቡ ጋር ተገናኝተን በአጋጣሚ የተነጋገር ነው። ስለዚህ ይቅርታም ተብሎ ሆነ ጫማ ተልሶም ሆነ እነዚህ ሰዎች መፈታት አለባቸው የሚል አቋም ያለው ሰው እንዳለ የተገነዘብኩት ያኔ ነው። ይህ በጣም አደገኛ ነው። ምናልባት
አንተም እኔም ከዛ ሀገር የወጣነው በዚህ ጉዳይ ሊሆን ይችላል። ይህ የመብት ጥያቄ ባስነሳው ባስከተለው የአየር መዛባት ሊሆን ይችላል። ስለዚህ አንተ ወጥተሃል ከሀገር፣ ሰዎች ያውቁሃል። ከጀርባም ስራ ከፊትም ስራ፣ ግን ለኢትዮጵያ ሙስሊሞች ግልጋሎት እየሰጠነ ለኢትዮጵያ ሙስሊሞች መብት መከበር አለበት ብለህ አምነሃል። ስትወጣ በእግርህ ነው ከሀገር ሸሽተህ ስትወጣ በእግርህ ነው የወጣው። ስትመለስም በእግርህ ነው መግባት ያለብህ። ቆመህ በመውጣትህ ለኢትዮጵያ የተለያዩ አስተዋጽኦችን እያደረግክ ነው። በዳዴ ብትወጣ ኖሮ ምንም ነገር አታደርግም ነበር ለህዝቡ። ቆመህ ከተመለስክ በአቋምህ ጸንተህ ለኢትዮጵያ ህዝብ ግልጋሎትን እንደምትቀጥል ነው። ተንበርክከ በዳዴ ከገባህ ግን ለአንተም ለኢትዮጵያ ሙስሊምም የማትጠቅም ነው የምትሆነው። ምን ይጠቅማል መመለስህ? በዳዴ ከገባህ ምን ያደርጋል? ያንተ መመለስ የሚጠቅመው ለሚስትህና ለልጅህ ብቻ ነው። በዳዴ ከገባህ ማለት ይቅርታ ጠይቀህ ሰግደህ ወርደህ ተዋርደህ ከሆነ አንዳችም የማጠቅም ሰው ነው የምትሆነው። አንዳችም የማጠቅም ሰው ስትሆን ደግሞ ለሚጠቅሙ ነገሮች እንቅፋት ነው የምትፈጥረው። ምክንያቱም አንተ አትሰራውም። ለምን ቆጭ አለ ለምን ዝም አለ እንዳትባል እንቅፋቶችን ነው የምትደረድረው። የሚሰሩ ሰዎች ላይ ሳንካ ነው የምትፈጥረው። አትሰራማ። ከስራህ የሚወጣብህ ምስጢር አለ። በዳዴ እንደገባ ይታወቃል። ፖለቲከኞች ናቸው ይህን ነው የሚሰሩት። ግን አንተ በዳዴ መግባት የለብህም ከገባ። ወደ ኡስታዞቻችን ስንመለስ ኡስታዞቻችን መፈታት አለባቸው፣ አቋማችን ነው። ቆመው በዳዴ ግን አንቀበለውም። እናንተ ሽማግሌ ልካችሁ የበድር ሰዎችን ልካችሁ የመንግስትን ጉልበት አስማችሁ ኡስታዞቹን ዝቅ አደርጋቸው ለማስፈታት መሞከር ከኢትዮጵያ ሙስሊሞች ትግልና ከኢትዮጵያ ሙስሊሞች ክብር ይልቅ ለኡስታዞቹ ለግለሰቦች ብቻ መቆርቆራችሁን የሚያሳይ ነው። ምክንያቱም የኢትዮጵያ ሙስሊም ወኪሎች የሚሞቱት ለኢትዮጵያ ሙስሊሞች ላነገቡት የትግል አርማና ለዲናችን መከበር እንጂ ለግል አይደለም። ስለዚህ ምንም ማለት አይደለም እኮ ቢሞቱ፣ ምንም እኮ የሚያስደንቅ ነገር የለውም ቢሞቱ። የኢትዮጵያ ሙስሊሞች መብት መከበር አለበት ብሎ ቢሞቱ ምንድን ነው የሚያስደንቀው? መሪ ሆነዋል። የኢትዮጵያ ሙስሊሞች ከፊት አድርጓቸዋል። እኛ ለእናንተ ለዚህ ተገል ህይወታችንን እንሰዋለን ብለዋል። ህይወታቸውን ቢሰዉ ምንድን ነው የሚያስደንቀው? ምንድን ነው ሰማይ የሚያደርሰው ነገሩን? ምንድን ነው? የሰው ልጆች እኮ እየሞቱ እየቀበርናቸው አይደለም እንዴ? የሰው ልጆች እየሞቱ አጥበን ገንዘን አፈር ቆፍረን ከተን ሲሚንቶ እየለሰንባቸው አይደለም ወይ? እንደዚህ አይደለም ወይ እያደረግን የመጣ ነው? እየተተካከን አይደለም ወይ? አንዱ ሲወለድ አንዱ እየሞተ አይደለም ወይ? ከዚህ ከሞት የሚቀራ አለ ወይ? ያለ መልክተኛ የረሱል ሰለላሁ ዐለይሂ ወሰለምን አሟሟት እየዘገብን አይደለም ወይ? ስለዚህ ምን የሚያስደንቅ ነገር አለው? አላህ ሱብሃነሁ ወተዓላ ካልቀደራት፣ አላህ ሱብሃነሁ ወተዓላ ካልወሰናት ከዛች ቀን ከዛች ዕለት ወደኋላም ወደፊት እንደማንል እየተናገረን በሐዲሱም በቄሳውም እያወራን አይደለም ወይ? የሞት ጉዳይ ላይ አላህ ሱብሃነሁ ወተዓላ ካልወሰናት ሰውየው አይሞትም። የሞት መራራ በመጣች ጊዜ አንዲትም ደቂቃ ወደ ኋላ አትልም፣ አንዲትም ደቂቃ ወደ ፊት አትልም ካለን በኋላ ሞትን የምንፈራበት ሳይንስ ምንድን ነው? ሞተ ብለን የምንደነቀው ምንወጣው ምንወርደው ይሞታል ብለን የምንጨነቀውስ በምን ምክንያት ነው? ያለህን ሰዓት ለማዛባት ነው? ያለህን ውሳኔ ወደ ኋላ ለመጎተት ነው? አበቃ። ሰዎች እንደምንሞት እናቃለን። አላህ ሱብሃነሁ ወተዓላ የወሰነልንን ሰዓት ደቂቃ እንደማናልፍ እናውቃለን። ወረድንም ወጣንም ዘለልንም ፈረጥንም። ስለዚህ በሞት ጉዳይ ላይ ታጥበን ታጥነን ተዘጋጅተን መጠበቅ ግዴታችን ነው። ሰዓቲቷን ዋናው ከእኛ የሚፈልገው ያቺ ሰዓት እስከምትመጣ ድረስ ለዚህ ለተከበረ ዲናችን ምን አበርክተናል? ግንባራችንን ሳናጠፍ የሰዎችን ስሜት ሳንከተል ሳንልፈሰፈስ ነው ጥያቄው። ሟቾችንን ለምንድን ነው የምንልፈሰፈሰው? ሟቾችንን ለምንድን ነው የምንፈራው? ሟቾችንን ለምንድን ነው የምንሽቆረመመው? የት ልንሄድ? የት ልንደርስ? በጥበባችን እድሜያችንን ልናረዝም ነው? በስልታችን ሞታችንን ልናረቅ ነው? ሾታ ላይ በመሆናችን በጣም ሩቅ አሳቢ በመሆናችን መከራዎቻችንን ከኛ ልናነሳ ነው?
ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ ይሁላችሁኛ አሊሞች አይደለንም፣ ነገር ግን አሊሞቻችን የተናገሩትን መልሰን የምናስታውሳቸውን ከንግግሮቻችን ጋር የሚቀረቡትን እንደ መረጃ እንጠቀምባቸዋለን። የነገውና የተነገ ወዲያውን አላውቅም። የነገና የተነገ ወዲያውን የማቅ ቢሆን ኖሮ ከበጎ ነገር ብቻ በሸመትኩና አንዳችም ክፉ ባልነካኝ ነበር። እኔ አላህ አንድ ነው የተወረደልኝ፣ እንደናንተው ሰው ነኝ። አላህ አንድ መሆኑ ተነግሯቸው በጅብሪል አላህ ስብሃነ ወተዓላ በመልእክት እያነጋገራቸው ለሰው ልጆች መመሪያ በእሳቸው በኩል አወረደ። መመሪያውን እሳቸው አልጻፉትም፣ እሳቸው አልሰሩትም፣ እሳቸው አልቀመሩትም። በሰዎችና በሱ መካከል መልእክተኛ ያደረጋቸው፣ ትልቅን እድል ሰጣቸው፣ ትልቅን ጸጋ አጎናጸፋቸው፣ ትልቅን ክብር አለበሳቸው። እሱ ፈልጎና ፈቅዶ ሌላ ታሪክ የለው። ለዚህ ክብር፣ ለዚህ ትልቅ ጸጋ፣ ለዚህ ትልቅ ስልጣን በመምጣታቸው ሁሉንም ነገራቸውን ለዚሁ ለአላህ ትእዛዝ አውለው ኑሯቸውን በዛ ትእዛዝ ስርና ስር ብቻ አደረጉና አለፉ። ለእኛ በርካታ ታሪኮችን ጥለው ተወጧት ያችን ኃላፊነት። ስለዚህ የነገና የተነገ ወዲያውን የማቅብል በሆን ኖሮ ከበጎ ነገር ብቻ በሸመጥኩ ሲሉ የአላህ መልእክተኛ፣ ምንም አይነት ነገር ከበጎ ነገር ማፈስ አይችሉም። አላህ ሱብሃነ ወተዓላ ከበጎ ነገር እያፈሰ ካልሰጣቸው ምንም አይነት ከፎን ነገር እንቅፋትን ነገር ማንሳት ከላያቸው ላይ አውቀው ይሄ ነገ እንቅፋት ያመጣብኛል ብለው መለየት አይችሉም። አላህ ሱብሃነ ወተዓላ እንቅፋትን ካላስወገደላቸው ይህንን ተናግረዋል። ነገ የሚሆነውን ከነገ ወዲያ የሚሆነውን አያውቁም። ዛሬ ለኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ትግል መብታችንን ማስከበር አለብን ስንል ኡስታዞቻችንን አትንኳቸው፣ ላ ዩከሊፉላሁ ነፍሰን ነው ይሉናል። ነገ ኡስታዙ ሊሞት እንደሚችል ዘንግተውት ዛሬ እንዳይታገል በቃ እሱ እኮ ቁስን በቁስል ሆኗል ብሎ ያቀፉ ሰውዬ ነገ እጁ ላይ ሊሞት ይችላል ኡስታዙ። ባለው ጊዜ መስራት አለበት። ለእስልምና የሚከፈል መስዋዕትነት ገደብ የለውም። ለእስልምና የሚደረግ ትግል አጫፍና ጣራ የለውም። ለእስልምና የሚደረግ ነገር፣ ለአላህ ተብሎ የሚደረግ ነገር ይሄኛው ደከመኝ ይሄኛው ሰለቸኝ የሚባል ነገር የለውም። በአፍንጫ መሄድ ከተቻለ በአፍንጫ መሄድ ነው፣ እግር አልሄድ ብሎ በተቻለ ሁሉ ይሄ ያሊን አከብረን ያጎናጽፋል። ሁለተኛ መታገል